Hi, እንዴት ናችሁ? በዚህኛው ቪዲዮ ደግሞ የክሬዲት አሶሲዬሽን አፕሊኬሽናችን ላይ ዴት ፒከር ኮንትሮል እንጨምራለን። ላይክ ለምሳሌ እኛ ጋር አሁን ያለውን አፕሊኬሽን ራን እናድርገውና ሎጊን እናድርግ። ያው ሴኩሪቲ ስለሰራንበት ሎጊን ካላገኘውም የምፈልገውን ፎርም ማኔጅ ሎንስ የሚለው ፎርማችን ላይ ክሬኤት ኒው ስል ይሄ አይ ቲንክ ከስተማይዝ ዩአይ ከስተማይዜሽን ስላየን በዛ መሰረት ቀይሩታላችሁ። ሪኩዌስትድ ዴት ላይ አሁን ዴት ማስገቢያ ነው የምፈልገው፣ ግን ይሄ ኖርማሊ ቴክስት ቦክስ ነው። የፈለገውን ነገር ይቀበላል። እንደዚህ እንዲሆን አልፈልግም። ኮንትሮሉ የዴት ካላንደር እንዲያመጣ ነው የምፈልገው። ምንድነው የምናደርገው የሚለውን ነው በዚህ ቪዲዮ የምናየው። ከዚህ በፊት የአፕሊኬሽናችንን ከዳታቤዝ ጀምሮ ዲፕሎይ ማድረግ፣ ሰርቺንግ ኤንድ ሶርቲንግ መስራት፣ ሴኩሪቲውን መጨመር እና የሚሉ ሙሉ ፕሮሰሱን አብረን መተናል። እዚህ ድረስ ከዚህ በፊት ያሉትን ነገሮች ማየት የምትፈልጉ ከሆነ ፕሌሊስቱን እንዳለ ልታዩ ትችላላችሁ። ከዚህ በፊት የነበሩትን ቪዲዮዎች ናቸው። አሁን እዚህኛው ቪዲዮ ላይ ስፔሲፊካሊ ዴት ኮንትሮል እንዴት እንጨምራለን የሚለውን ነው የምናየው። የተጠቀምነው ሲንግል ፕሮጀክት ላይ ነው የሰራ ነው። መልቲ ቲር አፕሊኬሽን አይደለም። ስለዚህ ዳታ አክሰሳችን ላይ ኤንቲቲ ፍሬምወርክ ነው የተጠቀምነው። ከኤንቲቲ ፍሬምወርክ ውጪ የራሳችን ሞዴል ከሆነ የተጠቀምነው የራሳችን ሞዴል ላይ መሄድ እንችላለን። ኤንቲቲ ካለኝ ቢዝነስ ኤንቲቲ ካለኝ ማለት ነው። አሁን ግን ቀጥታ ኮንትሮለሩን እና ቪውን ጀነሬት ያደረግነው ከኤንቲቲ ፍሬምወርክ ሞዴል ላይ ስለሆነ የኤንቲቲ ፍሬምወርክ ሞዴላችንን ነው አጀስት የምናደርገው ማለት ነው። አሁን እዚህ ጋር እነዚህን እያንዳንዳቸውን እያየ ነው። ለምሳሌ ሜምበር አይዲ የምትለዋ እዚህ ጋር ሜምበር ከሚባል ቴብል ጋር ቨርቹዋሊ ሪሌሽንሺፕ አላት ስለተባለ ነው ለሜምበር መምረጫ ኮምቦ ቦክስ ያመጣል። ልክ እንደዛው ዴት ሲሆን ደግሞ ለዴት መምረጫ እንዲያመጣልኝ እዚህ ጋር መናገር እችላለሁ። ላይክ አትሪቢዩት ሰጠዋለሁ ማለት ነው። ይሄ ፊልተር ስንል አውቶራይዜሽን ፊልተር ብለን አውቶራይዝ የሚል ተጠቅመናል አይደል? ሴኩሪቲ ላይ ሮል ምናምን ሰተንበታል። ካላያችሁት እሱን ፓርት ይዩት። ሌላኛው ፊልተሪንግ ደግሞ ልክ እንደሱ አይነት ደግሞ አኖቴሽኖች አሉ። አክቹአሊ ይሄ ፊልተር አይደለም የሚባለው አኖቴሽን ነው። ይሄ ፊልድ ወይም ይሄ ቫሪያብል ዳታ ታይፑ ዴት ታይም ነው። ግን ዳታ ታይፑ ዴት ታይም ነው ስላልኩት ብቻ ዴት ታይም ኮንትሮል አያመጣልኝም። ከላይ አኖቴትድ ማድረግ አለብኝ። እዚህ ጋር ለፍጥነት ብዬ አዘጋጅቼዋለሁ ኮዱን። ሁለት ነገር ነው አኖቴሽን፣ ሁለት አኖቴሽን ነው የምጨምረው። የመጀመሪያ ዳታ ታይፑ ዴት ነው። ኦብቪየስሊ እዚህ ጋር የሚያውቀዋል፣ ግን ዳታ ታይፑ ዴት ነው እንላለን እንደ ስታንዳርድ። ከዛ ዲስፕሌይ ፎርማቱ ዴት መሆኑ ብቻ ሳይሆን የዴት ፎርማቱ ደግሞ ምንድን ነው የሚለውን ደግሞ ይር፣ መንዝ እና ዴት ነው። ይሄን ፎርማት ነው የምትጠቀመው፣ ይሄን ፎርማት አፕላይ አድርግበት እንለዋለን። ናው ይሄ ሁለቱ አኖቴሽኖች ለዚህ ቫሪያብል ይሰራሉ። ስለዚህ ሪኩዌስት ዴት የሚባለውን ሬንደር ሲያደርገው ወይም ቪዋችን ላይ ጀነሬት ሲያደርግልን ጀነሬት ካደረገው በኋላ ያው አክቹአሊ ሬንደር ሲያደርገው ቪዚብል ሲያደርገው ማለት ነው ይሄንን እንደ ዴት ኮንትሮል ያደርገዋል ማለት ነው። አሁን ሎን ላይ ነው የሰራሁት። ስለዚህ አፕሊኬሽኑን ራን እናድርገውና ቅድም ያየነውን ሎን ፎርም ቼክ እናደርገዋለን ማለት ነው። ማኔጅ ሎንስ አሁን ክሬኤት ስል እዚህ ጋር ያያችሁት ሪኩዌስትድ ዴት የሚለው ቴክስት ቦክስ መሆኑ ይቀርና ካላንደር ይሆናል ማለት ነው። የፈለኩትን ቀን መምረጥ እችላለሁ። ሪሴት ማድረግ እንችላለን። በዚህ እንደ ቁጥር ኢንክሪመንት ዲክሪመንት ማድረግ እንችላለን ማለት ነው። ፊደል አይቀበልም፣ ጀስት ቁጥር ብቻ ነው ማለት ነው። ይሄ ዴት ኮንትሮል የተሟላ ዴት ኮንትሮል አደረኩት ማለት ነው። አሁን ለዚህኛው ቪዲዮ ዴት ፒከር ፎር ዴት ፊልድስ የሚለውን ጨረስን ማለት ነው።
ኔክስት ቪዲዮ ላይ ደግሞ ፔጂንግ እንዴት ነው አፕላይ የምናደርገው ሊስቶቻችን ላይ ስፔሻሊ ኢንዴክስ የምንለው ሊስት ላይ ወይም ሰርችንግ የሰራንበት ላይ ብዙ አይተሞች ወይም ብዙ ሮ ሲኖረን እንዴት ነው ፔጂንግ ኢምፕሊመንት የምናደርገው የሚለው እናያለን። ሶ ኤኒ አስተያየት ካላችሁ ማንኛውም አይነት ኮሜንት ካላችሁ ኮሜንት ሴክሽን ላይ ከታች ጻፉልን። ስለተከታተላችሁን እናመሰግናለን። በሚቀጥለው ቪዲዮ እንገናኝ። እሺ፣ ስለተከታተላችሁን እናመሰግናለን። ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን። በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን፣ አስተያየታችሁን። ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅር ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉት ነገር ካለ እዚህ ኮሜንት ሴክሽን ላይ ብጽፉልን ይጠቅመናል፣ አይተን እናስተካክላለን ስህተታችንን። ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።